ሰላም ጤና ይስጥልን የተወደዳችሁ ምን አዲስ ቤተሰቦች እንደምን አላችሁ? አዳዲስ መረጃዎችን ይዘንላችሁ ቀርበናል። በመረጃዎቻችን ወደ አማራ ክልል ስለገባው የሸኔ ኃይልና ምን እንደተፈጠረ እነግራችኋለን። መከላከያ የመንግስትን ፍቃድ ሳይጠይቅ እርምጃ ወስዳለው ማለቱ እያነጋገረ ነው። በማል ላይ ምን አይነት እርምጃስ ነው ወስዳል ያለው? በዝርዝር እንመለከተዋለን። ጌታቸው ረዳ በአማርኛ መግለጫ እየሰጠ ነገር ግን በአንድ ጉዳይ ላይ በትግርኛ መልስ ሰጥቷል። ጉዳዩ ህዋትን እጅግ ያሳሰበው ነበር። ጌታቸው በትግርኛ ያወራው ምን ነበር? በዝርዝር እነግራችኋለን። ዩክሬን ተኩሳ የኒውክሌር ጣቢያ መታለችም። ፑቲን የበስጭት እርምጃ እየወሰዱ ነው። የአሜሪካን የጦር መሳሪያ ጭምር ማግደውታል። አውሮፓም እየነደደች ነው። በዝርዝር መረጃዎች እንመለሳለን። እስከ ፍጻሜው ድረስ ናዲስን ላይክ፣ ሼር እና ሰብስክራይብ ያደርጋችሁ አብራችሁን ቆዩም። በወሎ ኮምቦልቻና ደሴ አካባቢ የሸኔ ኃይሎች ሰርጎ መግባታቸው ተነግሯል። ወደ ኮምቦልቻና ደሴ ከነትጥቃቸው የገቡ የሸኔ ኃይሎች እየታነቁ ይገኛሉ። ሐርቡ ከኮምቦልቻ በታች ያለች ከተማ ነችም። ከትላንት በስቲያ ከነትጥቃቸው በርከት ያሉ ኦነግ ሸኔዎች ተይዘዋል። የተያዙት የኦነግ ሸኔ ታጣቂዎች ሲጠየቁም አጋምሳ በምትባል ከተማ ሰርገው እንደገቡ ተናግረዋል። ታጣቂዎቹ ሐርቡን አጥፉ ተብለናል ሲሉም ተናግረዋል። በተለይ በአጋምሳ ሰርጤ የሚባል አካባቢ አቅራቢያ በሚገኙ ጫካ ውስጥ የሸኔ ታጣቂዎች አሉ ተብለዋል። ነዋሪዎቹ እንዳሉት ጫካ ውስጥ አልፎ አልፎ እንመለከታቸዋለን ብለዋል። ትላንት በስቲያ ከተፈናቃዮች ጋር ተመሳስሎ የገቡ ሶስት የኦነግ ሸኔ አባላት አንዱ ከነሙሉ ትጥቁ ተይዘዋል። ድሽቃም ተይዞባቸዋል ነው የተባለው። በደቡብ ወሎ ጥንቃቄ ያስፈልጋል። መከላከያ ተመስገን ደሳለኝን መንግስት ቢለቀው እኔ አስሯለሁ አለም። አቃቤ ሕግ ጋዜጠኛ ተመስገን ደሳለኝ የዋስትና መብት እንዳይፈቀድለት አቅርቦለታል ብሎ ቪኦኤ የዘገበው የአቃቤ ሕግ መከራከሪያ አስደንጋጭ ሆኗል። የመከላከያ አመራሮች ጋዜጠኛ ተመስገን ዋስትና አግኝቶ ቢወጣ እርምጃ እንወስድበታለን ማለታቸው ተዘግቧል። ጋዜጠኛ ተመስገን የመከላከያ ጀነራሎችን የብሔር ማንነት በተለይም መከላከያው በኦሮሞ የበላይነት ተይዟል የሚል መረጃ ካወጣ በኋላ ለእስር መዳረጉ ይታወቃል። ፍርድ ቤቱ የተመስገን የዋስትና መብት ላይ ውሳኔ ለመስጠት ለሐምሌ 21 ቀጠሮ ይዟል። ጌታቸው ረዳ የትግራይ ፓርቲዎች ፈጽመውታል ያለውን ወንጀሎች ዘረዘረም። ጌታቸው ረዳ መታሰር አለባቸው፣ የትግራይ ተቃዋሚ ፓርቲዎች የትግራይ ሰራዊትን ለመበተን በሰፊው ተንቀሳቅሰዋል ብሏል። ሶስት ምዕራፍ የታገሉ ታጋዮችን ሳይቀር በየቤቶቻቸው እየዞሩ ከጦር መሪዎች የሚመጣን ትዕዛዝ አሻፈሬም ብለው እንዳይቀበሉ ወትውተዋልም ብሏል። አዲስ አበባ ላሉት ቤቶቻቸው ነው የሚጨነቁት እያሉ የህዝቡን አንድነት ባሉባልታ ሊሸረሽሩ ተንቀሳቅሰዋል። በአማራ ሚዲያዎች ላይ እየቀረቡም መግለጫዎችን ሰጥተዋል ሲል ክሱን ዘርዝረዋል። ጌታቸው ረዳ በትግርኛ ንግግሩ አቅልሎ ለማለፍ ሞከራት፣ ነገር ግን የብዙዎችን ትኩረት ስባለችም። ከላይ የጠቀስናቸውን ወንጀሎች መዘርዘር የጀመረው ይችን ከተናገረ በኋላ ነው። ጌታቸው እንዲህ አለም፣ በጣም ጠንካራ የሆነ እርምጃ ሊወሰድባቸው ይገባሉ ወደሚል ድምዳሜ ላይ እንድንደርስ ያደረገኝን ነገር ልንገራችሁም። እኛ ላይ የማይሉት ነገር የለም። በትግራይ ህዝብ ላይ ጭፍጨፋ የፈጸመውና ያስፈጸመው ህዋት ራሱ ነው እያሉ ይወነጅሉናል። ህዋት ላይ የፈለጉትን ያህል ይበሉም፣ ችግር የለውም። እሳቱ የሚጠየቅ ይጠየቃል ብሏል። ጌታቸው አፍጥጦና ጅማቱ ተገታትሮ አደገኛ እርምጃ ሊወሰድባቸው ይገባል የሚለው የንግግሩ መግቢያ በራሱ ከሁሉም ውንጀላዎች በላይ ህዋት ላይ የቀረበው ይህ ውንጀላ በጣም እንዳሳመመው ያሳብቅበታል። ጌታቸው ረዳ ህዝቡ ይችን ውንጀላ ልክ እንደ ተራሉ ባልታ እንዲቆጥረው በማሰብ ህዋትን የፈለጉትን ስም ቢሰጧት ግድ የለኝም ብሎ አቅልሎ ለማለፍ መሞከሩ ብዙዎችን አስገርመዋል። ከሁሉም ህዋት የሚፈራው ይህንን ክስ ነው። ምክንያቱ ደግሞ እውነት ስለሆነም። ዩክሬን ነገሩን ወደ ከፋ ደረጃ የሚያደርስ እርምጃ በሩሲያ ላይ ወሰደችም። ዩክሬን ሩሲያ የተቆጣጠረችውን የኒውክሌር ጣቢያ አጥቅታለችም። አራይ እንደዘገበው የዩክሬን ጦር በሁለት ድሮኖች የዛፓዥዥን የኒውክሌር ጣቢያን ህንፃ መታለችም። ዛፓዥዥን የአውሮፓ ትልቁ የኒውክሌር ፕላንቴሽን ነው። የሚገኘው በደቡብ ምስራቅ ዩክሬን ኢነርጎዳን ከተማ ነው። በጦርነቱ የመጀመሪያዎቹ ቀናት በሩሲያ ጦር ቁጥጥር ስር ከወደቁት ሁለት የዩክሬን የኒውክሌር ፕላንቴሽን አንዱ ነው። ሁለቱም በዩክሬን ካሉ አምስት የኒውክሌር ፕላንቴሽን መካከል ግዙፎቹ ናቸው። ሩሲያ ቼርኖብልን ለዩክሬን ኦፊሰሮች ብትመልስም ይህንን ግን እስከ ዛሬም ከእጇ አላስወጣችም።
ከጦርነቱ በፊት አንድ ግዙፍ የዩክሬን ካምፓኒ ይቆጣጠረው ነበር። ካምፓኒው ስራም የሬዲዮ አክቲቭ ጨረሮች እንዳያፈተልኩ መቆጣጠር ነበር። ሩሲያ ከተቆጣጠረቻቸው በኋላ የካምፓኒው ተግባር ቆሞ በሩሲያ እጅ ወድቋል። አሁን የዩክሬን ድሮኖች የነን የኒኩለር ፕላንቴሽን አካባቢን ማጥቃት ዓላማው በግልጽ ባይገለጽም በጥቃቱ የንጻው መስኮቶችና ወለሎች ከመውደማቸው በቀር ሰዎች ላይ የደረሰ ጉዳት የለም ተብሏል። ከሁሉም በላይ ጥቃቱን ተከትሎ ከኒኩለር ፕላንቴሽኑ ያፈተለከ ሬዲዮ አክቲቭ ጨረር የለም ተብሏል። ይህንን ተከትሎ ሩሲያ ድምሰሷን አጠናክራለችም። የሩሲያ መከላከያ ሚኒስትር ዛሬ በሰጠው መግለጫ አሜሪካ ሰራሽ የሆነውን የሃርፓን ጸረ መርከብ ሚሳኤል ማውደሙን ገልጿል። የሃርፓን ሚሳኤል በቅርቡ ከኖርዌይ ለዩክሬን የተላከ ነበርም። አንዴ የተላኩ የጦር መሳሪያዎች እየተማገዱ ባለበት ወቅት አሜሪካ ተጨማሪ 4 ታይማርስ ወደ ዩክሬን ለመላክ ወስናለችም። አሜሪካ እነዚህን እየረቀቁ የረጅም ርቀት ባለብዙ ኢላማ የሮኬት ሲስተሞችን ወይንም ሃይማርስ በብዛት ወደ ዩክሬን በመላክ ጦርነቱን ለማሳጠር እየሰራች መሆኑም ይሰማል። በርግጥ እነዚህን የመሳሰሉ የረቀቁ ዊፐኖችን በመላክ ጦርነቱን ማሳጠር የሚቻል ቢሆን ኖሮ ሌላ ተጨማሪ ዊፐኖችን መላክ አያስፈልግም ነበርም። የተላኩት ብቻ ጦርነቱን ያስቆሙት ነበርም። ጦርነቱ ቀጥሏል። ውጥረቱም ከየብስ እስከ የብስ ተዘርግቶ ዓለምን በስጋት ድንኳን ከድኗታል። የሩሲያ ውጭ ጉዳይ ሚኒስትር የሆኑት ላቭሮቭ ለአርአይና ለስፑትኒክስ ዛሬ በሰጡት መግለጫ እንግሊዝና አሜሪካ በሩሲያና በአውሮፓ መካከል ግዙፍ ጦርነት እንዲነሳ እየሰሩ ነው ብለዋል። ይህንን የዩክሬንን ጦርነት ወደ ግዙፍ ጦርነት የሚከቱት ሁለት መላምቶች ቀደም ሲል ቀርበው ነበር፣ አሁን ሊፈጸሙ ነው። አንደኛው ኔቶ ሩሲያን በማዕቀብና በሚልከው ዊፐን ማስቆም ካልቻለ ኃያልነቱን ያጣል። ይህ እንዳይሆንም ሩሲያን በጀመረው መንገድ ማስቆም ካቃተው ጦርነቱን ወደ ግዙፍ ጦርነት ይከተዋል እንጂ እጅ ሰጥቶ ወደ ቤት አይመለስም የሚለው ነው። ዛሬ ላቭሮቭ ያነሱት ነገር የዚህ መላምት አካል ነው። ሁለተኛው መላምት ሩሲያ በሚጣልባት ማዕቀብ ኢኮኖሚዋ ከደቀቀና በሚላኩባት የጦር ዊፐኖች የተነሳም ጦርነቱ ከተራዘመባትና እነዚህ ሁለት ሁኔታዎችም አንድ ላይ ሲገኙ ሩሲያ ተስፋ መቁረጥ ውስጥ ገባለችም። የዘመናት ባላንጣዎቿ ፊት መሸነፍን፣ ከሞት እንኳ ክፍታ የምታመረው ሩሲያም ጦርነቱን ወደ ግዙፍ ጦርነት ትከተዋለች እንጂ እጅ ሰጥታ ወደ ቤት አትመለስም የሚል ነበርም። ሁለቱ መላምቶች መካከል የሚመጣ የሰላም አማራጭ እስካሁን ጭላንጭሉ እንኳን እየታየ አይደለም። አሜሪካ፣ ሩሲያና ቻይና አደጋ በሚያስከትል ማዕበል እየተጓዙ ነው። አውሮፓ እየነደደች ነው። አውሮፓን እያነደደ ያለው እሳትና ሙቀት በስፔን በኩል አድርጎ ወደ አፍሪካ እየገባ ነው። የእሳት አደጋው በስፔን እየሰፋ መምጣቱ በሞሮኮ በኩል አድርጎ ወደ አፍሪካ መግባቱ የታወቀ ሲሆን ሞሮኮ ለስፔን ከቀረቡ ቦታዎች ነዋሪዎቿን ማውጣት መጀመሯን አስታውቃለችም። እሳቱ በስፔን ብቻ 500 ሰዎች ገድሏል። አውሮፓን ሙቀት ዘርሯታል። በስፔን ከ70 ሺህ ሄክታር በላይ ደን ሲቃጠል ከ50 በላይ ከተሞች በዚሁ እሳት ተጎድተዋል ተብሏል። የደቡባዊ አውሮፓ ሀገራት በሆኑት ስፔን፣ ፖርቹጋል፣ ግሪክ፣ እንግሊዝ፣ ፈረንሳይና ጣሊያን እየተስፋፋ ባለው ሰደድ እሳት ከፍተኛ ጉዳት በመድረስ ላይ እንደሆነ ተገልጿል። አበቃን። ሰናይ ጊዜን ተመኘን።